ይህ የአዲስ 1879 የጥበብ ዝግጅት ነው። በዛሬው የጥበብ ዝግጅታችን ብርሃን ፍለጋ በሚል እንዳለ ጌታ ከበደ በ1997 ዓመተ ምህረት የጻፈውን አጭር ልቦለድ እንመለከታለን። ብርሃን ፍለጋ እንዳለ ጌታ ከበደ በ1997 ዓመተ ምህረት የጻፈው አጭር ልቦለድ። ወይንሸት የመጀመሪያ ልጅ ነች። እድሜዋ 10 ሆኗል። እኩዮቿ ከክፍል ወደ ክፍል በተዘዋወሩ ቁጥር እሷ ግን ታናናሾቿን በመሸከም ነው ከዓመት ወደ ዓመት የምትሸጋገረው። ወላጆቿ ሞግዚት የመቅጠር አቅም የላቸውም። ለዚህም ነው ወይንሸትን ወደ ፊደል ገበታ ያልሰደዷት። አባቷ ሰርቶ በይ የሚል ድምፅ ወደ ሰማበት የሚሮጥ ቤተሰቡን ጾም ላለማሳደር የሚተጋ አባወራ። እናቷ የምትሸጠውን እንጀራ በመጋገር የምታሳልፍ ባዶ መሆን የሚከፋው ሆዷን እየነፋች ለአራት ልጆቿ ስትኳትን የምታድር እና ወይንሸት ቀርቶባት ታናሿ ነው ተማሪ ቤት የተላከው። በዓመቱ የታናሿ ታናሽ ዘንድሮም እሽሩሩ ማሙሽ ውረድ ከጀርባዬ ነው ቅኝቷ። ወይንሸት ከጥዋት ጀምሮ ከፍቷታል። እናቷ ምጥ ይዟት ወደ ከፍተኛ ክሊኒክ ከወሰዷት በኋላ መረጋጋት ርቋታል። 6ኛ ወር አልፎኛል ስትል እንጂ 9ኛ ወሬን ሞልቻለሁ ስትል አልሰማቻትም ነበር። እናቷን ፈርታለች። እናቷ እንጃልኝ ዘንድሮ ባይሆናለች። የሐኪም ቤት ደጅ ረግጣ በተመለሰች ቁጥር ወይንሸት ድንገት አንድ ሐሳብ መጣላትና ፈገግ አለች። ፈገግ የጠዋት ፈረቃ ተማሪዎች ከትምህርት ቤት የሚመለሱበት ከየት ነው የማደርገውን አውቃለሁ በሚል ስሜት ተሞልታ የምታዝላትን ሕፃን እሽሩሩ ብላ አስተኝታ ሽንት ቤት ሄጄ ልምጣ የሚል ምክንያት ፈጥራ ወደ ማርያም ቤተ ክርስቲያን ሄደች። ከነፈች፣ ተሳልማ ገባች። ከዚህ በፊት ጸለይ አታውቅም። እንዴት ነበር የሚጸለየው? እንዴት ነበር? ትዝ አለልሽ አላት። ተንበረከከች። ተንበርክካ ስለደረሰባት በደል ታሰላስል ያዘች። ጓደኞቿ ዛሬ ባለ ብዙ ዕውቀት ሆነዋል። የሚያማምሩ ስዕሎች የበዙባቸው መጻሕፍት አሏቸው። ሊገቧት ባልቻሉ ርዕሰ ጉዳዮች ዙሪያ እንካ ሰላንቲያ ይገጥማሉ፣ ይጽፋሉ፣ ያነባሉ። 4ኛ ክፍል ደርሰዋል። 4ኛ እያንዳንዱ ቀን ለነሱ ንጋት ነው። አዳዲስ ተረት፣ አዳዲስ ሐሳብ፣ አዳዲስ ሰው። በሃና በበ በሰና በጠ ፊደል መሐከል ስላለው ልዩነት የማወቅ ዕድል ተነፍጓታል። ጨዋታ ጎድቷታል። ሳታድግ አሳዳጊ ሆናለች። ተረስታለች። ወይንሸት በሕፃን ልቧ ውስጥ ፊደል አልተዘራም። ቁጥር አልበቀለም። ቀለም አልጸደቀም። እንደ ጓደኞቿ እያበበች አይደለም። አረም ተብላ ከኩዮቿ ተነጥላ ተነቅላ እንዳትጣል ነው ስጋቷ። እንባንባ ሲላት ቆየና ማርያም አለች በሹክሹክታ። ዛሬ እናቴን ሐኪም ቤት ወስደዋታል። ልትወልድ ነው ብለው እናቶች ወስደዋታል አለች ወይንሸት ግራ ቀኟን ገልመጥ አድርጋ። ማርያም በእናትሽ እናቴ እንዳትወልድ አድርጊ። እናቴ ከወለደች ክረምቱ ሲያልቅ ትምህርት ቤት ላያስመዘግቡኝ ነው። በእናትሽ
እናቴን አታሶልጃት ምንም ሳልማር ትልቅ ሰው ልሆን እኮ ነው አላሳዝንሽም እንባረደ ሰራተኛ እስኪቀጣ ድረስ አታሶልጃት ማርያምዬ ጓደኞቼ አራተኛ ክፍል ናቸው እኔ ግን 0 ክፍል የሚያስገባኝ አጣው አላሳዝንሽም በእናትሽ ጸሎቷን ጨርሳ ቤተክርስቲያኗን ተሳልማ ወደ ቤቷ ተመለሰች የምታዝለው ህፃንም ከንቅልፉ አልነቃም ነበር ጡጡ እንደጎረሰ ሳሎን ውስጥ ያገኘቻቸው ቀደም ሲል የነበሩ ጎረቤትና ዘመዶች ብቻ አይደሉም እናቷም ከሐኪም ቤት መጥተዋል ጸጥ ረጭ ብሏል ቤቱ እንባ ዘንቦበት ልቅሶ ተሰምቶበት የቆዘመ ጎጆ ቀዝቅዟል ፊታቸው ዳምኗል በተለይ እናቷ ተነቀጠች ወዲያው አንድ የጎረቤት እናት ናይ ሚጡ አይዞሽ እሺ ዋናው እናትሽ በሰላም መትረፏ ነው አሏት የሚያጽናና ዜማ ድምጻቸውን ቀነሰው አልገባትም ከዚህ በፊት ወንድም ቢወለድልሽ ይሻላል ወይስ እህት ቢወለድልሽ እያሉ ያስጨንቋት የነበሩ አሮጊት ናቸው አሁን ግን እናትሽ መትረፏ ነው ዋናው ነገር ጊዜው ሳይደርስ ነበር ምጡ ያጣደፋት አሉ እንባ ባጅበው ሻከራ ድምጽ ለዚያ ነው ህፃኑ ያረፈው የወይን ሸት ፊት ላይ ሐዘን አልነበረም ልቅሶም አልነበረም ድንጋጤም መታወክም አልነበረውም ፈገግ አለች የትምህርቷ ነገር ምን እያሰብሽ ነው ልጄ ብለው ጠየቋት አረቢቷ ቤተ ክርስቲያን ነበርኩ ምን ልትሰሪ ሄደሽ ቀጠሉ ጥያቄያቸውን ልጸልይ የምን ጸሎት እናቴን እንዳታሳምሚብኝ ብዬ ለማርያም ነግሬያት ቶሎ መጣሁ አለች ፍንሸት ማርያም የነገሯትን የማትረሳ የለመኗትን የማትነሳ ወይንሸት ጎረቤት ወዳሉት ኩዮቿ ሄዳ በጥያቄ ታጣደፋቸው ነበር የአንደኛ ክፍል ምዝገባ መቼ ነው ተጽፎበት ያላለቀ ደብተር ሲኖራችሁ አትሰጡኝም እስክሪብቶ ካቋረጠባችሁ አትጣሉት እኔ አጽፌ ተቀምበታለሁ በእናታችሁ እሺ የማትለው ነገር አልነበራትም እጅግ ብዙ ነገር አንቺ የምትማሪ ከሆነ እናትሽ ብትወልድስ ብቻዋን አትሆንም ልጅ ማን ይዘላታል ይሏታል ጓደኞቿ ዘንድሯ ተወልድም ይሆናል መልሷ ለምን ወንሸት ሲሏት ደግሞ ለማርያም ነገርያት የለ ትላቸውና ስንጥር ቢጤ ፈላልጋ ትቀመጣለች ቀሚሷን በትንሹ ገለብ አድርጋ እግሮቿ ላይ ትጽፋለች ስም ያልወጣላቸው ፊደሎች የተንሻፈፉ መስመሮች የተወላገዱ ክቦች ፊቷን ማየት ነው በዚህ ጊዜ በብርሃን የተሞላ ፊቷን ፊደልና ቁጥር መለየት የናፈቀውን አይኗን ብርሃን ፍለጋ እንዳለ ጌታ ከበደ በ1997 ዓ ም የጻፈው አጭር ልቦለድ ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቀረባችን እንቀጥላለን ስላብሮነታችሁ ከልብ እናመሰግናለን በቀጣይ ታሪክ እስከምንገናኝ ይኸው እጅ ነስተን እናመሰግናለን ብለናል በቀጣይ ታሪክ ያገናኘን ጤና ፍቅር ሰላም ከእናንተ ጋር ይሁን እናመሰግናለን እጅ ነስተናል ይኸው ተቀበሉን ብለናል እናመሰግናለን አዲስ 1877